ሃይ ሃይ እንዴት ናችሁ? ይሄ DM ኢትዮ ቴክዞን ነው። እንግዲህ ዛሬ ደግሞ አንድ ለየት ባለ ቪዲዮ ነው የመጣሁት። እንግዲህ በዛሬው ቪዲዮ ላይ የማሳያችሁ አብዛኛዎቹ ጀማሪ ዩቲዩበሮች የማያውቋት አንድ ሴቲንግ አለች። እንግዲህ ሷን ሴቲንግ አሳያችኋለሁ። እቺ ሴቲንግ ምንድነች? የዩቲዩብ ቻናል አርታችሁ ላይ የሶሻል ሚዲያ ሊንካችሁን ማስቀመጥ መችሉበት ዘዴ አለ። እቺ ዘዴ በጣም ጠቃሚ ነች። ምክንያቱም እናንተን ከዩቲዩብ በተጨማሪ በተለያዩ ሶሻል ሚዲያዎች ማለትም እንደ ፌስቡክ፣ ቴሌግራም የመሳሰሉት ላይ እናንተን ማግኘት የሚፈልግ ሰው እቺን ሴቲንግ በመጠቀም በቀላሉ እናንተን ማግኘት ይችላል ማለት ነው። እንግዲህ በቀላሉ የዩቲዩብ ቻናል አርት ላይ የሶሻል ሚዲያ ሊንኮችን ለማስገባት በቅድሚያ ካስተማይዝ ቻናል የምትለው ላይ እንሄዳለን። ቻናሊን ካስተማይዝ ማድረግበት ዊንዶ ላይ መጥቻለሁ። እዚህ ጋር እንደምታዩት ከታች ሆም ይላል። በሆም በተርታ ወደ ቀኝ ስትመጡ መጨረሻ ላይ አባውት የምትል ሴክሽን አለች። ቀጥታ እሷን ተነኳታላችሁ። አባውት ሴክሽን ላይ መጥቻለሁ። እንግዲህ አባውት ሴክሽን ላይ እንደምታዩት ስለ ቻናላችሁ ኢንፎርሜሽን መስጠቱበት ሴክሽን ነው። የሶሻል ሚዲያ ሊንኮችን ቻናል አርት ላይ ለማስቀመጥ እንግዲህ ከታች እዚህ ጋር እንደምታዩት ሊንክስ ምትላለች። ከሊንክስ ስር ደግሞ የሊንክስ በተን አለች። ቀጥታ እሷን ትነኳታላችሁ። ልክ ስትነኩን ወደ ታች እንደ አይነት ፓናል ይመጣላችኋል። እዚህ ፓናል ስር እንደምታዩት አድ ምትል በተን አለች። ቀጥታ እሷን ትነኳታላችሁ። እንግዲህ አድን ስትነኩ እዚህ ጋር የሶሻል ሚዲያ ሊንካችሁ የምታስገቡበት ቦታ ይመጣላችኋል ማለት ነው። እዚህ መጀመሪያ ላይ ያለው ቦክስ ላይ የምትጽፉት የሶሻል ሚዲያ ስማችሁን ነው። እንግዲህ እኔ አሁን የፈለኩት የፌስቡክ ፔጅን ሼር ማድረግ ነው። የፌስቡክ ፔጅ ስም ደግሞ DM ቴክ ዞን ነው። ስለዚህ DM ቴክ ዞንን እጽፋለሁ። ከዛም በኋላ እዚህ ጋር ከጻፋችሁ በኋላ እዚህ ጋር ደግሞ URL-ን ታስቀምጣላችሁ። URL እንግዲህ ሊንኩ ማለት ነው። ቻናላችሁን ሊንክ እዚህ ጋር ታስቀምጣላችሁ። እንግዲህ እኔ ከዚህ በፊት ያስገባዋቸው ስላሉ ነው እዚህ ጋር የሚያመጣልኝ። እናንተ ላይ ከሌሉ የሶሻል ሚዲያችሁን ሊንክ ታመጣላችሁ ማለት ነው። የፌስቡክ ሊንክ ይሄ ነው። ካስገባ በኋላ ደን የምትለው ነካለው ማለት ነው። ደን ስለው እንግዲህ እዚህ ጋር እንደምታዩት የፌስቡክ ሊንክ እዚህ ጋር መጥቶልኛል ማለት ነው። ቻናሌ ላይ ሄጄ ሊንኩን እናያለን። እዚህ ጋር ማየት ትችላላችሁ፣ ሊንኩ ገብቷል። ግን ቻናሌ ላይ ሄጄ እንየው። ወደ ቻናሌ መጥቻለሁ። ሰው ይኸው ቻናል አርቴ ላይ እዚህ ጋር በቀኝ በኩል እንደምታዩት ያስገባሁት የፌስቡክ ፔጅ ሊንክ እዚህ ጋር መታልኛለች ማለት ነው። በዚህ መልኩ እንግዲህ የቻናል አርታችሁ ላይ የሶሻል ሚዲያ ሊንኮችን መጨመር ትችላላችሁ። ከፈለጋችሁ ሌላም ካለ የቴሌግራምም ካለ እዚህ ጋር መጨመር ትችላላችሁ። ለምሳሌ እሱን በድጋሚ ላሳያችሁ። ቀጥታ ካስተማይዝ ቻናል የምትለው ላይ ሄዳለሁ። ከዛ አባውት ላይ ሄዳለሁ። ልክ አባውት ሴክሽን ላይ ሲሄድ እንደ መጀመሪያው ሊንክስ የምትል ነገር አላገኝም። ስለዚህ በድጋሚ ሊንክ ለማስገባት እዚህ ጋር በቀኝ በኩል ላይ የፔንስሏን አይከን ነካለሁ። ልክ እሷን ከነካ በኋላ የቅድሙ አይነት ፓናል ይመጣልኛል። ከዛ እዚህ ጋር አድ የምትለውን በተን እነካለሁ ማለት ነው። ከዛ እዚህ ጋር የሶሻል ሚዲያ ቻናሌን ስም አስገባለሁ። ለምሳሌ ቴሌግራሜን DM ኢትዮ ቴክ ዞን ይሆንና ከዛ ዩአርኤል እንግዲህ ሊንኩ ማለት ነው። የቴሌግራም ሊንኬ ይሄ ነው። ከዛ ሊንኩን ካስገባ በኋላ ደን የምትለውን እነካለሁ ማለት ነው። አሁን የቴሌግራሜንም ሊንክ አስገብቻለሁ ማለት ነው። ይኸው እዚህ ጋር አናት ላይ ማየት ትችላላችሁ። ከፈለግን ቻናሌ ላይ ሄደን ማየት እንችላለን። እዚህ ጋር እንደምታዩት እንግዲህ ቅድም ያስገባሁት የፌስቡክ ፔጅን ሊንክ ነው። አሁን ደግሞ የቴሌግራም ቻናሌን ሊንክ አስገብቻለሁ ማለት ነው። እንግዲህ ማንኛውም ዩዘር እናንተን በሌላ የሶሻል ሚዲያ ላይ ማግኘት ከፈለገ እነዚህን እዚህ ጋር ቻናል አርታችሁ ላይ ያስገባችኋቸውን ሊንኮች በመጠቀም ማግኘት ይችላል ማለት ነው። ለምሳሌ ያለ እዚህ ጋር የፌስቡክ ቻናላችሁን ቢነካ ቀጥታ ወደ ፌስቡክ ፔጃችሁ ይወስደዋል ማለት ነው። ስለዚህ በአጠቃላይ ቻናል አርታችን ላይ የሶሻል ሚዲያ ሊንኮችን የምናስገባው በዚህ መልኩ ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉልኝ። DM ኢትዮ ቴክ ዞን